ጽህፈቱ ምክትል ስራ አስኪያጅና በፍራንክፈርት ምስካዬ ዙናን መድኃኔዓለም ዋና አስተዳዳሪ ሊቀ ብርሃናት ቆሞስ አባ ያሬድ ምስጋናው የዚህ ታላቅ ደብር ዋና አስተዳዳሪ መምህራነ ወንጌል ካህናት ምእመናንና ምእመናት እንደምን ዋላችሁ? እንደምን ዋላችሁ? አልጠገባችሁም ማለት ነው። አሁን እንጨምርበታለን የነፍስ ምግብ። እንደምን ዋላችሁ? አሜን። አምላካችን እግዚአብሔር ስሙ የተመሰገነ ይሁን። የሚያስተምር እግዚአብሔር ነው። የሚመክርም እግዚአብሔር ነው። የሚገስጽም እግዚአብሔር ነው። እኛ ዘወትር በእናንተ ፊት ለፊት ቆመን የምንናገር የእግዚአብሔር ቃዎች ነን። እግዚአብሔር አምላክ በቃው ተጠቅሞ ሊመክር የፈለገውን ሊያስተምር የፈለገውን በእኔ ያስተላልፍ ዘንድ ለኔ ምስጢርና ጥበቡን ለእናንተ ደግሞ ሰሚ ጆሮና አስተዋይ ልቦና ይስጠን ይስጣችሁ። እንግዲህ ዛሬ እንደ እግዚአብሔር ቅዱስ ፈቃድ የትምህርታችን ርዕስ የሚሆነው በመዝሙር 50 ቁጥር 10 ላይ ያለውን የእግዚአብሔር ቃል ይሆናል። ቃሉም እንዲህ ይላል፣ ልበ ንጹሐ ፍጥር ሊተ እግዚኦ። አቤቱ ንጹሕ ልብን ፍጠርልኝ። እስቲ ሁላችሁም ይህን በሉ፣ አቤቱ። አዎ፣ በጣም ደስ ይላል። እውነት እኔ እንደው በአጋጣሚ ትምህርቴንም ከመጀመሬ በፊት ዛሬ እዚህ ቤተ ክርስቲያን በመምጣቴ ብዙ ነገር እኔ በጣም በጣም ተምሬያለሁ። በጣም ደስ የሚለኝም ነገር ነው። ባለፈው እኔ የምማርበት ዩኒቨርሲቲ አንድ የሶሪያ ኦርቶዶክስ እምነት ተከታይ የአምስቱን ኦሪየንታል ቸርችስ ሴቶች ሕይወት ጥናት አጥንቶ የኢትዮጵያ ኦርቶዶክስ ተዋሕዶ ምዕመናን ሴቶች ለቤተ ክርስቲያናቸው ገንዘባቸውን ይሰጣሉ፣ ቅዳሴ ላይ ቁጥራቸው ብዙ፣ ወንጌል ላይ ቁጥራቸው ብዙ እነሱ ናቸው። ምድዋዬ ምጽዋትም ሲቆጠር ብዙ ገንዘብ የሴቶች ነው፣ በአገልግሎቱ ግን ከኋላ ያሉት ሴቶች ናቸው የሚል አቅርቦ ነበርና እዚህ ሳይ ግን ቀድሞ ጥናቱ የተሰራ ነው የሚመስለኝና ጠዋት በጣም ደስ ብሎኝ ትናንትም ደግሞ ስብሐት ሲሉ እኔ ይህንን እና አሁንም ቀደማችሁኝና በጣም ደስ ብሎኛል። ትልቅ ነገር ነውና ይህንን አጋጣሚ ልናገር ብዬ ነው ሳረሰው ማለት ነው። ልበ ንጹሐ ፍጥር ሊተ እግዚኦ፣ አቤቱ ንጹሕ ልብን ፍጠርልኝ። ይህንን ልመና የለመነው ታላቁ አባታችን ንጉሥ ዳዊት ነው። የልመናው ዓላማ አለው። የጠየቀበት ጥያቄ ምክንያት አለው። ሰዎች በሕይወታቸው በኑሯቸው ከእግዚአብሔር ጋር ለመኖር እውነተኛ የእግዚአብሔርን መንገድ ይዘው ለመጓዝ ልባቸውን ለእግዚአብሔር ሰጥተው እግዚአብሔርም በልቦናቸው ነግሶ የልብ ንጽህናን የሚሰጥ አምላክ ንጽህና ሰጥቷቸው መንገዳቸውን የሚጓዙ ከሆነ ጎዳናው የቀና ይሆናል። ሕይወታቸው የተስተካከለ ይሆናል። እግዚአብሔር ይወዳቸዋል። እነሱም እግዚአብሔርን ይወዳሉ። ስለዚህ የሁሉ ነገር መውጫ የልብ ንጽህና ስለሆነ ታላቁ ንጉሥ ዳዊት እግዚአብሔርን እየለመነው አቤቱ የሰራዊት ጌታ እግዚአብሔር ሆይ ንጹሕ ልብን ፍጠርልኝ አለ። ልብ በመጀመሪያ ምንድን ነው? በመጀመሪያ ስለ ልብ እንነጋገራለን። ከዚያ በኋላ ደግሞ እግዚአብሔር ደግሞ ስለ ልብ ምን ይላል?
ከዛ በኋላ ደግሞ በልብ ምን ይደረጋል የሚሉትን እንደ እግዚአብሔር ፈቃድ እንመለከታለን ማለት ነው። ነቢዩ ሰለሞን በምሳሌ ምዕራፍ 4 ቁጥር 23 ላይ አንድ እኛ እንድንጠብቀው እንድናስተውለው እንድንይዘው የነገረን ነገር አለ። የህይወት መውጫ ልብ መሆኑን ሲነግረን ይህንን ደግሞ ልብ መጠበቅ እንደሚገባ እንዲህ አለ። ልጄ ሆይ አለ አጥብቀ ልብን ጠብቅ የህይወት መውጫ እርሱ ነውና አለ። አምላካችን መድኃኒዓለም ኢየሱስ ክርስቶስ ደግሞ ስለ ልብ ለሐዋርያት ሲያስተምር ሲናገር በማቴዎስ ወንጌል ምዕራፍ 12 ቁጥር 35 ላይና በማቴዎስ ወንጌል ምዕራፍ 15 ቁጥር 18 ላይ ልባችን የመልካም ወይንም የክፉ ነገር መዝገብ ስለሆነ ክፉ ሰው በልቡ ክፉ ነገርን ያመነጫል። የዚህ ሰው ክፉ መዝገብ ተብሎ የተነገረው መግደል፣ ምንዝርነት፣ ዝሙት፣ መስረቅ፣ በሐሰት መመስከር፣ መለያየት፣ መናፍቅነት፣ አንድነት አለመኖር፣ በአጠቃላይ በሰው ልጆች ሕይወት ላይ ሰውን በመመጀመሪያ ሰላምን የሚነሱት ነገር፣ ሰላምን የሚያሳጡት ነገር፣ በነጻነት እንዳይኖር የእንቅፋት የሚሆኑት ነገር ምንጩ መዝገቡ ልብ ነው። ስለዚህ ልባችን የሁሉ ነገር ምንጭ ነው ማለት ነው። መልካም ነገርን ማውጣት፣ መልካም ነገርን ማመንጨት ይችላል፣ ክፉ ነገርን ማመንጨት ይችላል ማለት ነው። ስለዚህ በልባችን ላይ ያለውን ነገር ስለ ልባችን አስተውለን እንድንጓዝ አምላካችን እግዚአብሔር አዞናል ማለት ነው። ስለዚህ በልብ ደግሞ እግዚአብሔርን መውደድ ያስፈልጋል። እግዚአብሔርን መፈለግ ያስፈልጋል። ዛፍ ከፍሬዋ ትታወቃለችና አለ። ዛፏን መልካም ፍሬዋንም መልካም አድርጉ። እናንተ ክፎች ስትሆኑ መልካም ለመናገር እንዴት ትችላላችሁ? ስለዚህ ከልባችን የሚመነጨው ማንነታችን ነው ማለት ነው። ልባችን ከተቀየረ ሁለመናችን ይቀየራል። ልባችን ከተስተካከለ ሁለመናችን ይስተካከላል። ልባችን የሰላም ሕይወት ካለው ውጫችን ሰላም ይሆናል። ሰላም ደግሞ የሚመነጨው መጀመሪያ ከራስ ነው። ራሱ ሰላም ሳይሆን ስለ ሰላም ማውራት አይቻልም። ምናልባት ስለ ሰላም መናገር ይቻል ይሆናል፣ ማውራት ይቻል ይሆናል። ልብ ያላመነበትን ልክ በድራማ በቲያትር እንደምናየው አርቲስቶቹ እንደሚነግሩን ያልሆኑትን ህይወት ቆመው በመድረክ ላይ እንደሚሰብኩት አይነት ህይወት ይሆናል። ከመድረክ በኋላ ግን የተለየ ማንነት ነው ያላቸው። ሰካራም ሆኖ የተወነ ከወረደ በኋላ ሰካራም አይደለም። በጥባጭ ሆኖ የሰራ ከወረደ በኋላ ሰላማዊ ሊሆን ይችላል። ሰላማዊ ሆኖ ሰርቶ የሰላም ምንጭ ያልሆነ ስለ ሰላም ብዙ ተናግሮ ስለ ሰላም ብዙ አውርቶ ስለ ሰላም ብዙ ነገር ሰብኮ ተናግሮ ሰላም የሌለው ከሆነ ይሄ ህይወት አይደለም። ስለዚህ ደግሞ የሚሆነው ልብ ሲስተካከል ነው። ልብ ባመነበት ነገር፣ ልብ በኖረው ህይወት ለመኖር ደግሞ አምላካችን እግዚአብሔር ልብ አምላክ ዳዊት እግዚአብሔር የሚመለከተው እግዚአብሔር የሚያየው እግዚአብሔር የሚፈልገው ይህንን ንጽህና የሆነ ልብ ያላቸውን ሰዎች ስለሆነ ዳዊትም በህይወቱ ስለተማረበት አምላካችን እግዚአብሔር እንዲህ ብሎ ጠየቀው። የሰራዊት ጌታ እግዚአብሔር ሆይ ንጹህ ልብን ፍጠርልኝ አለ። ሰው ከተፈጠረ በኋላ ሰው ካደገ በኋላ አዲስ ልብ የሚፈጠር ሆኖ አይደለም። ያልተስተካከለው የጎረበተው በህይወቱ በኑሮው እግዚአብሔር በወደደው መንገድ መሄድ ያቃተው ያጎበተው ለሰላም መገዛት ያቃተው ለፍቅር መገዛት ያቃተው ለአንድነት መገዛት ያቃተው ለቃሉ መንበርከክ ያቃተው ለቃሉ በቃሉ መኖርን ያቃተው ልብ እግዚአብሔር እንዲጠይቅ ደጅ እንዲጠና ራስን ዝቅ ማድረግን አስተማረ። ልመና ራስን ዝቅ ማድረግ ነው።
ብዙ ጊዜ ደግሞ ዝቅ ማድረግ የሚችሉት ራሳቸውን ዝቅ ያደረጉት ሰዎች ህይወት ያላቸው ናቸው። ህይወት ያላቸው ሰዎች ደግሞ ህይወት የሌላቸው ህይወት እንዳላቸው እንዲሆኑ ደግሞ ዝቅታል። ከማሽላ ተማሩ ይባላል። ፍሬ ያለው ማሽላ ምንድነው ያደርገው? ማሽላ ታቃላችኋል? ፍሬ ያለው ማሽላ ምንድነው የሚሆነው? አንገቱን ዘንበል ነው የሚያደርገው። ለምን አለው? የሌለው ግን አለ ይብሎ ይቆማል። እዩኝ ይላል። በሚመረመርበት በሚታይበት ጊዜ ግን ቆሞ የታየው ባዶ ይሆናል። የለኝም ብሎ ዝቅ ያለው ግን ቤተሰብ ሁሉ የሚመግብ ብዙ ነገር ያለው አንገቱን አዘንብሏል። ስለዚህ ነው እግዚአብሔርን የሚፈልግ ልብ ደስ ይበለው ብሎ ልብ አምላክ ዳዊት በመዝሙር 104 ቁጥር 3 ላይ የተናገረው። ታዲያ እግዚአብሔር ስለ ልባችን ምን አለ? በአንደኛ ጴጥሮስ ምዕራፍ 3 ቁጥር 15 ላይ ዳሩ ግን አለ ጌታ ክርስቶስን በልባችሁ ቀድሱት። ልባችን እንድንሰጠው ራሱ እግዚአብሔር ይፈልጋል። እኛ የማንን? በደንብ ተናገሩ ይበል። እኛ የማንን? የእግዚአብሔርንን። እግዚአብሔር ደግሞ ምን ይፈልጋል? ልባችን እንድንሰጠው ይፈልጋል። በምሳሌ 23 26 ላይ ምን አለ? ልጄ ሆይ አለ አይኖች ቀና መንገዴን ይውደዱ ልብህን ስጠኝ አለ። እግዚአብሔር ይህንን ተናገረ። ልጄ ሆይ አይኖች ቀና መንገዴን ይውደዱ። ቀና አለ መንገድ አለ። ከዛ በኋላ ምን አለ? ልብህን ስጠኝ። አይኖችህ ቀና መንገዴን ይውደዱ። መንገድ ሃይማኖት ነው። ቀና ማለት ደግሞ የተስተካከለ አባጣ ጎርባጣ የሌለበት በእግዚአብሔር ላይ ንግድ የሌለበት እውነተኛ ህይወት ያለበት የሃይማኖት መንገድ እኛ ያዝናል። ኦርቶዶክስ ራሱ የሚለው ቀጥተኛ ማለት ነው። ልጄ ሆይ አይኖች ቀና መንገዴን ይውደዱ ልብህን ስጠኝ። ስለዚህ በፈቃዳችን ለእግዚአብሔር ልባችን እንድንሰጠው እግዚአብሔር ይፈልጋል። ስለዚህ በእግዚአብሔር መንገድ ላይ የሰላም ጉዞ ለመጓዝ፣ የአንድነት ጉዞ ለመጓዝ፣ የፍቅር ጉዞ ለመጓዝ ልብን ለእግዚአብሔር መስጠት ያስፈልጋል ማለት ነው። ብዙ ጊዜ በኑሯችን አይተነዋል። እስከዛሬ ድረስ ከቤታችን ጀምሮ እስከ ውጪ ያለው ሰላማችን ስንፈትሸው ስናየው የሰላም ሁሉ ምንጩ የሚደፈርስበት እኔ ያልኩት ካልሆነ የሚል የዚህ አባዜ ብዙዎቻችን ስለያዘን ነው። ትንሽም ይሁን ትልቅ፣ ብዙም ይሁን አነስተኛ እኔ ያልኩት ይሁን ባይነት ስሜት አስቸግሮናል። ስለዚህ በትዳሩ ሰው ሰላም የሚያጣው እኔ ባልኩት መንገድ ለምን አልተመራን? ሰው አንድ ቤት እየመራ ሰው አንድ ቤተ ክርስቲያን እየተዳደረ በአንድ ቤተ ክርስቲያን ቅዱስ ሥጋውን ክቡር ደሙን እየበላ እየጠጣ እኛ ያለው ካልሆነ ብሎ ከቤተ ክርስቲያን አፈንግጦ መውጣት፣ ከቤተ ክርስቲያን ሐሳብ መውጣት እራሳችን እስቴ አሁን ቅድም አባታችን ሲናገሩ ነበረ። ብዙ ቤተ ክርስቲያናት ተመስርተዋል። የተመሰረቱት በሙሉ እኔ ያልኩት ካልሆነ ለኔ ይሄ ካልተገባኝ፣ ስለ እግዚአብሔር ተጨንቀን አይደለም፣ ስለ መንጋው ተጨንቀን አይደለም፣ ነገር ግን ስለ ራሳችን ጊዜያዊ ፍላጎት፣ ስለ ራሳችን ምናልባት በጎጥ አስተሳሰብ አስበነው ይችላል፣ በዘረኝነት አመለካከት አስተሳሰብ ሊሆን ይችላል፣ በቡድን አስበነው ሊሆን ይችላል። የቡድን ደጋፊዎቹ ነን፣ የዘር ደጋፊዎቹ ነን። ከእግዚአብሔር መንገድ በእግዚአብሔር ስም ከእግዚአብሔር ወጥተን ነበር። አሁን ግን እግዚአብሔር ጊዜ ሰጠን። አሁን ግን እግዚአብሔር ዘመን ሰጠን። ዘመኑን ተሰጥቶን ሳለ ግን በሰላም ለመኖር አሁንም ወደኋላ የሚሰበን ነገር አለ። ልባችን ለእግዚአብሔር ከሰጠነው ሰላማዊ እንሆናለን። ሰላማዊ ከሆነን ደግሞ ሁሉ ነገር ሰላም ይሆናል። አንድ ልጅ ነበር። አንድ ትልቅ አዳራሽ ውስጥ አራት ሻማዎችን ለኮሰና አራቱንም ሻማዎች ስም ሰጣቸው። የሰላም ሻማ፣ የፍቅር ሻማ፣ የአንድነት ሻማ፣
የተስፋ ሻማ ብሎ አራቱን ስም ሰጣቸው ለቆሳቸው አራቱም በሩ አራቱም ያንን ድቅድቅ የነበረ ጨለማ ብርሃን አበሩት ደስ ብሎ ተወጣ ተመልሶ ሲመጣ ግን አንዲት መብራት ብቻ እየበራች አገኛት ያቺም የሰላም ሻማ ነበረች ፍቅር ተነሳችና ዓለም ላይ የፍቅር ሻማ ተብዬ በዓለም ላይ አሁን ሰላም ፍቅር የለ ሰው ቃል ለእግዚአብሔር ፍቅር የለውም እኔ የፍቅር ሻማ ተብዬ ከመኖር በጠፋ ይሻላል ብላ ራሷን አጠፋች ቀጣይ ተስፋ ተስፋ ተብዬ ሰው ተስፋ በቆረጠበት ዓለም ተስፋ ተብዬ መኖር አልፈልግም ብላ የተስፋ ሻማም ራሷን አጠፋች ቀጥላም የአንድነት ሻማም እንደዚሁ ስለ አንድነት በማይነገርበት ዓለም የአንድነት ሻማ ተብዬ በቃኛለች ተስፋ ሰላም አገኛት አዝኗል ምን ነው ሶስቱ ሻማዎች ጠፉ ለምን ጠፉ ሲል አይዞህና አለችው ሰላም ናት አይዞህና ያዘኛለችው እኔን ያዝና ወደምትፈልገው ሁሉ አስጠጋኛለችው ወደ ፍቅር ሲያስጠጋት ፍቅር በራች ወደ አንድነት ሲያስጠጋት አንድነትም በራች ወደ ተስፋም ሲያስጠጋ ተስፋም በራች አየህ ካለችው ሰላም ካለህ ሁሉ ነገር ይኖራል ሰላም ከሌለህ ግን ሁሉ ነገር ታጣለህ መጀመሪያ ራስክንም ነው የምታጣው ስለዚህ ለሰላም ምንጫችን ደግሞ ልባችን ለእግዚአብሔር መስጠት ያስፈልገናል ማለት ነው እግዚአብሔር እልከኛ ልብን አይፈልግም እግዚአብሔር ለማመን የዘገየ ልብን አይፈልግም እግዚአብሔር እሺ የሚል የሚታዘዝ ልብ ያለውን እግዚአብሔር ይፈልጋል ዳዊት እኮ ለዚህ ነው እግዚአብሔርን በሕይወቱ ስለሚያውቀው እግዚአብሔር ምን እንደሚፈልግ እግዚአብሔር ምን እንደሚረዳ ስላወቀ ገና አስቀድሞ በልጅነት ዘመኑ ሲመርጠው በአንደኛ ሳሙኤል ምዕራፍ 16 ከቁጥር 1 ጀምረን ታሪኩን ስናነብ ነብይ እግዚአብሔር ሳሙኤል ከእግዚአብሔር ተልኮ ከእሴይ ልጆች መካከል አንዱን ቀብተህ አንግስልኝ ብሎ ሲልከው ታሪኩን እናንተ በደንብ ታውቁታላችሁ አልተርክላችሁም ዛሬ አለው ሳሙኤል ለእሴይ እግዚአብሔር በቤትህ ታላቅ ነገር ሊያደርግ ወዷል ከልጆች መካከል አንዱን ልጅ ቀባና አንግስልኝ ብሎኛል ልጆችን አቅርብልኝና ቀብቼ ላንግስ አለ ሳሙኤልና እሴይ በአንድ ነገር ተስማሙ መልእክቱ ከእግዚአብሔር ነበር የመጣው ከእግዚአብሔር የመጣው መልእክት ግን እነሱ አንድ ነገር ብቻ አውቀዋል ከእሴይ ልጆች መካከል ብዙ ልጆች አሉ ከነርሱ መካከል አንዱን ቀብቶ ማንገስ ነበር ስለዚህ እግዚአብሔር የፈለገው ማንን ሊሆን ይችላል ብለው በመልክ ማማር በቁመት መርዘም በእድሜ መመልጠቅ እንደዚህ አይነት ክራይቴሪያ አወጡና ከላይ ጀመሩ አልሆነም መጨረሻ የወረደ ሲሄድ ግን እነሱም ተስፋ እየቆረጡ ወረዱ ተስፋ በመቁረጥ ስሜት ሳሙኤል ምን አለው ሌላ ልጅ የለህ ምን አለው አሁን ተመልከቱ ለተባለው አገልግሎት ታላላቆቹ መልካቸው የሚያምር ሰው ሁሉ በሩቅ አይቶ የሚቀናባቸው ሰዎች ሳይመረጡ በጎችን የሚጠብቀው እረኛ እንዴት ሊመረጥ ይችላል ማን ያምናል ማን ይቀበላል ወገኖቼ እግዚአብሔር በሕይወታችን እኮ ይሄንን ነው ያደረገልን ከስንት ፈተና ከስንት መከራ አሁን እኛ ባለንበት እንዲህ አይነት ነጠላ ለብሰን በሕይወት በእግዚአብሔር ቤት ቃሉን ስንሰማ ማን ያምናል የነበርንበትን ሕይወት አስቡት የነበርን የተጓዝነውን ሸለቆ አስቡት የወጣነውን ዳገት የወረድነውን ቁልቁለት አስቡት ማን ያምናል አሁን እግዚአብሔር ግን በዚህ ቦታ አስቀመጠን ለዚህ እግዚአብሔር ነው ልባችን መስጠት ግን ያቃተ እኛ እየጠላነው እሱ እየወደደን እኛ እየራቅነው እሱ እያቀረበን ልባችንን ስለሚፈልግ እያባበለ እባካችሁ ቅረቡኝ እያለ ልባችሁን ስጡኝ እያለ እየለመነ ችግራችን እየቀደመ እያሻገረን እየተሻገረልን እኛን አሻገረን ስንት ፈተና ነበረ እኛ የትኛው ወገናችን ነው የትኛው ዘመዳችን ነው የትኛው ስልጣናችን ነው የትኛው ሀብታችን ነው እዚህ አበቃ ማን ያመጣል አሁን ላለንበት ህይወት ለዚህ ታላቅ አስተዋጽኦ አሁን ለምንኖረው ኑሮ ለዚህ ክብር ያበቃል ማን ነው ታዲያ ይህን እግዚአብሔር አሁን እኛ ቆመን ያለፈውን ያ ኃጢአት ሸለቆ ሁሉ ተሻግረን መጥተን አሁን ምን እያደረግን ነው
አሁን በሚገባን ቦታ ላይ ነው ወይ ያለ ነው? አሁን ያደረግን ያለ ነው? ከእግዚአብሔር ጋር سنነጋገር እግዚአብሔር በኖረልን እግዚአብሔር በሰጠን እግዚአብሔር በሰጠን ጸጋ ሁሉ መታመን እንኳን አቀቶናል ወገኖች አይደል? ጤና ሰጥቶ ሙሉ አካል ሰጥቶ ልበ አምላክ ዳዊት ምን አለ? ይትሌቀሃጥ ወይ ይፈድራል ኃጢአተኛ ይበደራል አይመልስም። እግዚአብሔር ከዚህ ይጠብቃል። አሜን። ስንት ነገር ነው እግዚአብሔር የሰጠን? ሳንወጣ ሳንወርድ ሳንደክም ጤናችን ሀብት ነው። እስቲ አሁን እሺ የራሳችን ቤት የላችሁም? እዚህ በቃ እንደ ሰው እንደተባለው ትናንትም እንደተናገርነው ጀርመን የበለጸገችው ሀገር መጣችኋል ተብሏል። የራሳችሁ ቤት የላችሁ ምን በል? እግዚአብሔር ከሰጣችሁ አንዷን ነገር ሽጡ ብትባሉ ስንት ሸጧታላችሁ? ለምሳሌ ከራስ ጸጉር እስከ እግር ጥፍራችን ለአይናችን ስንት ነው ያወጣን? አይን እንዲኖረን ለእግዚአብሔር ለአይናችን ስንት ከፍለናል? እሺ አንድ ባለጸጋ መጣ፣ አይናችን መግዛት ፈለገ። በቃ አንቺ ቤት የለሽም አንተም ቤት የለህም፣ ስለዚህ ጥሩ ቤት እንዲኖርህ ጥሩ ግቢ እንዲኖርህ እፈልጋለሁና አንዷን አይንህን ሽጥልኝ ብንባል ስንት ታወጣለች? ስንት ትሸጣላችሁ? አረ ቆይ አይ ደህና ብር እኮ ነው ይዘኝ። 1 ሚሊዮን ብር ቢሰጣችሁ ትሸጣላችሁ? የእውነት አሴሩ ተመልከቱ። ታዲያ ይሄንን ዋጋ አስበነው ለዚህ ስንት ብር ነው የከፈልነው? አሁን ያንዳንዷን የሰውነት ክፍል አውጥተን ለገበያ ብናወጣው እኮ እኛ አን አፎርደብል ፕራይስ ነን ማለት ነው። በቃ ዋጋችን ሊተመን የማይችል ግን ይሄንን ሰውነት ያከበረ እግዚአብሔር በፈቃዳችን እኛ እንድንሰጠው እሱ ራሱ በነፃ ሰጥቷል። ሰጥቶ ደግሞ ከኛ የሚጠብቀው ብድር አለ እንድንከፍለው በጽድቅ በሰላም በአንድነት በመተሳሰብ በፍቅር እንድንኖር እግዚአብሔር ይፈልጋል። እኛ ግን እሱ በሰጠን ሀብት እሱ በሰጠን አንደበት አመት ዘራንበት እሱ በሰጠን እጅ እጆቻችን በምን ላይ ተቀጸሩ እሱ በሰጠን አይን እሱ በሰጠን ጆሮ ምን ያደረግነው? የአመስ እግዚአብሔር በማይወደው መንገድ መሳተፍ። ታዲያ ልበ አምላክ ዳዊት እረኛ ያለ በጎች እየጠበቀ አይ ለተባለው አገልግሎት አይሆንም ነው ያሰቡት እነሱ። እስቲ ይሞከር ተባለ። ሲመጣ ገና በአርባ ሜትር ነው የእግዚአብሔር ፈቃድ የተረጋገጠው የታወቀው። በወንድሞቹ መካከል ቀባና አነገሰው። ዳዊትም በሕይወቱ አንድ ተማረ፣ አንድ ነገር አወቀ፣ አንድ ነገር ተረዳ። እግዚአብሔር ከውጭ ይልቅ ውስጥን ይመለከታል። ስለዚህ አለ ልበ ንጹሐ ፍጥር ሊተ እግዚኦ። አቤቱ የሰራዊት ጌታ እግዚአብሔር ሆይ ንጹሕ ልብን ፍጠርልኝ። ታዲያ እግዚአብሔር ስለ ዳዊት ምን አለ? በሐዋርያት ሥራ ምዕራፍ 13 ቁጥር 22